ሰላም ጤናስጥልኝ አድማጭ ተመልካዮቻችን ይህ እምነትና ሌላ የተሰኘው ሳምንታዊ መሰናዷችን ነው በዚህ ሳምንታዊ መሰናዷችን እምነት ከማህበራዊ ነገሮች ጋር እምነት ከፍልስፍና አንጻር እምነት ከጤና እምነት ከስነ ንቦና አንጻር እንዴት ያለ መስተጋብር አለው እንዴት ያለ ቁርኝትና ግንኝት አለው የሚለውን ነገር ለማየት የምናዘጋጀው ፕሮግራም ነው እንግዲህ በባለፉት ጊዜያቶች እነኛ አሁን የዘርዘርኳቸውን ሀሳቦችን ማዕከል በማድረግ የተለያዩ ፕሮግራሞችን ወደ እናንተ እንዳደረስን ይሰማናል ከፕሮግራሞቹም ደግሞ ትምህርት እንዳገኛችሁ ከወዲሁ እናምናለን በዛሬ ውለትም እንዲሁ እምነት ከስነ ምግባር አንጻር ምን ይመስላል ስነ ምግባር የለው ሰው እንዴት ነው በእምነቱ ጠንካራ መሆን የሚችለው እምነት ታዲያ ከስነ ምግባር ጋር ያለው ጓደኝነት ግንኙነት ምን ይመስላል የሚለውን ነገር የምንወያ ይሆናል መልካም ቆይታ ይሆንላችሁ እንደተለመደው ዛሬ አንድ እንግዳ ገብዤላችኋለሁ እኚህ እንግዳ አዲስ ወይም እንግዳ አይደሉም ለሰላም ካቶሊክ ቲቪ ካሁን ብቀደም በተለያዩ ፕሮግራሞች በተለያዩ ርዕሰ ጉዳዮች ላይ ሲያስተምሩን ሲያንጹን ከፍ ሲሉ ደግሞ ሲያገለግሉን የቆዩ ሲያገለግሉን የቆዩ አባት ናቸው ስለዚህ አባት ከጊዜያቸው ቆርሰው ይህንን ጊዜ ሰጥተውናል ና አባት ጋር ነው ቆይታ የምናደረገው እኛ አባት አባ ሀይለ ገብርኤል መለቆ ይባላሉ የፒኤችዲ ሆልደር ናቸው ወይ ደግሞ ዶክተር ናቸው የቃሊቲ ቤተጸሎት ቆሙስ ናቸው እንዲሁም የካፑቺን ፍልስፍናና ነገረ መለኮት ተቋም መምህር ናቸው የካፑቺን ማህበራዊና ሐዋርያዊ ቢሮ አስተባባሪ በመሆን እያገለገሉ የሚገኙ መልካምና ትጉ አባት ናቸው አባ እንኳን እንደናመጡ ና ይህን ጊዜ ስለሰጡ እጅግ አድርገ እናመሰግናለን እኔም እጅግ አድርጌ እንግዲህ ነው የመጡት በዚህ ፕሮግራም ወይም በካቶሊክ ቲቪ በተለያየ ጊዜ ሲያስተምሩን ሲያነሱን ሲያገለግሉ ቆይተዋል ዛሬም ደግሞ በድጋሚ መጥተዋል ና እንግዲህ አስፈላጊ ስለሆኑ ነው አባ ይህ ደግሞ የአገልግሎት አንዱ አካል ስለሆነ ይህን ስለሚያደርጉ እጅግ ያደርገን እናመሰግናለን ነው እንግዲህ በዛሬ ለትም ምንወያየው እንግዲህ አሁን የምንኖርበት ጊዜ ሁሉም ሰው ስለ መግባር ጎደለ ሌሎቻችን እየተጣመሙ ነው ማህበረሰቡ እየተገፋፋ ነው ማህበረሰቡ ሰላም የለም ማህበረሰቡ ክፋት እየበዛ ነው እንደው የስነጓር ጉድለቱ ከፍ ያለ ነው እያለ ሰው ያወራል ምናልባት የማያወራ ሰው ብዙ ላይ ይገኝ ይችላል ግን ደግሞ ማውራት ብቻ ሳይሆን ደግሞ ማድረግም መተግበርም ምናልባት በዋናነት አንዳንድ ከኛ የበለጠ ያወቁና የተማሩ ሰዎች መተግበሩ ነው ዋናው ነገር የሚሉ ሰዎች ና እንደው ወደ ዝርዝር ሀሳቦቹ ከመግባታችን በፊት ስነ ምግባር ወይም መልካም ምግባር የሚባለው ነገር ምንድን ነው ብለን ከሱ መልካም ከሁሉ አስቀድሜ መቅደም ስለጋበስከኝ እጅግ አድርጌ ላመሰግን ወዳለው እንደገና በዚህ ቦታ በድጋሚ መገኘት ደስ ይለኛል። መወያየት እንደዚሁ አንዳንድ ሀሳቦች ማካፈል የሚጠቅም ከሆነ ማካፈል ትልቅ ነገር ነው እና እዚህ ቦታ በመገኘቴ ደስ ይለኛል ስለ ስነ ምግባር ብዙ ማለት ይቻላል ስነ ምግባር ማለት እንግዲህ ደጉንና ክፉን ለይቶ ማድረግ ማለት ነው አሁን ደግሞ እንደዚሁ ከዚህ ከስነ ምግባር በስተጀርባ እንደዚሁ ደግሞ ሌሎች ከስነ ምግባርም የላቀ ከፍ ያለ መልካም ምግባር ብለን የምንጠራው ፍረንጆች በእንግሊዝኛ ቨርቹስ ይሉታል ቨርቹስ ቨርቹስ ማለት ምን ማለት ነው እንዳልኮም ብዙ ጥያቄ ይቀርባል በዚህ ዙሪያ ምን ማለት ነው እንዲሁም ደግሞ ስንት ናቸው ጥቅሙስ ምንድነው ለሰው ልጅ ጥቅሙ ነው የምሉ ጥያቄዎች በሁሉ ዘንድ ያሉ የምነሱ ጥያቄዎች እና በጎ ምግባር ወይንም መልካም ምግባር ብለን ብንጠራው መልካም ይመስለኛል ምን አይነት ነው ጥቅማቸውስ ምንድን ነው ጥቅማቸውስ ለሰው ልጅ የሚያበረክቱት አስተዋጽኦ ምንድን ነው የምለውን እንደዚሁ ማየቱ በጣም ጥሩ ነው እኛ የምንመለከተው ቤተ ቤተክርስቲያን አስተምሮ አንጻር ቢሆን ይመረጣል በሌላ በኩልም ማየት ይቻላል በሌላ አንጻር ማየት ይቻላል በፍልስፍና አንጻር ማየት ይቻላል በባህል አንጻር ማየት ይቻላል ነገር ግን በካቶሊካዊት ቤተ ክርስቲያን አስተምሮ መልካም ምግባር ወይም ቨርቹ ማለት ምን ማለት ነው የምለውንና ስንት ናቸው የምለውንም እንደዚሁ በዝርዝር ብናይ መልካም ነው በሌላ አንጻርም ማየት ይቻላሉ ያለው በካቶሊካዊት ቤተ ክርስቲያን አስተምሮ አንጻር ማየት ማለት ከሌሎች አመለካከቶች የተለየ ነው ማለት የሚቃረን ማለት አይደለም ከፍልስፍና ጋርም ያው ይመሳሰላል እንዲሁም ትላልቅ የግሪክ ፈላስፎች እንደነ አዲስታጣሊስ እንደነ ፕሌቶ ያሉቱ እነዚህን መልካ ምግባራትን በጣም አስምሮ ስንናገሩ ሲያስተምሩ እንመለከታለን ና በግሪክ ፍልስፍናም ያለና እንዲሁም ደግሞ በክርስትና በመጽሐፍ ቅዱስ በጣም የተጠቀሰ ነገር ነው ስለዚህ በካቶሊካዊ ቤተክርስቲያን አመለካከትና እንዲሁም ደግሞ መጽሐፍ ቅዱስ ስለ መልካም ምግባር ምን ይላል የምለውንም እንደዚሁ በመጽሐፍ ቅዱስ ተመስርተን ለማየት እንሞክራለን እና በጭሩ እንዲያውም ትርጉሙን እንኳን ብንመለከት ምን ማለት ነው መልካም ምግባር ማለት ወይንም ስንል ምን ማለታችን ነው ለምለው በጭሩ ዲፋይን ለማድረግ በጭር ቃል ለመግለጽ ቢሞከር በእምነትና በምክንያታዊነት ተመስርተን በእለታዊ አካሄዳችን በጥሩ ስብእና ለመኖር የምረዱን ጽኑ ውስጣዊ ዝንባሌዎች ወይንም መልካም መግባር ወይንም ምግባራት ብለን ልንጠራቸው እንችላለን እና እነዚህ ደግሞ ያው ወደ መልካምነት ነው የሚያመሩት መልካም ምግባራት የምንላቸው አንድ ሰው ጥሩ ሰው እንዲሆን አፍቃሪ ሰው ደግ ሰው ከስነ ምግባር የላቀ እንዲሆን ከፍ ያለ እንዲሆን የምረዱ ናቸው ስለ እነዚህ ጉዳይ አንድ የካቶሊክ ቤተክርስቲያን የስነ ምግባር ሊቅ በጣም ሊቅ ከሚባሉ አንዱ ጀርመናዊ በርናርድ ሄሪንግ ይሉታል ብዙ ሰዎች ስለሱ ያውቁታል ብዙ ጽሁፎች ነው የጻፈው እና እሱም ደግሞ ስለ መልካም ምግባራት ስናገር የሚለው ምንድን ነው መልካም ምግባር ማለት ሊከናወን የምችለው መልካም ምግባሮችን ስናውቅና ስንወድ ነው እነዚህ ነገሮችን መልካም ምግባሮችን ማወቅ መውደድ ያስፈልጋል ከዛ በኋላ ወደ ቅንዋኔ እንሄዳለን ብሎ ስናገር እንሰማለን እና ስለዚህ በጎ ምጓራዊ ሰው ማለት ሁልጊዜ መልካምን የሚሰራ ነገር ግን ሰርቶ እዛ የሚቆም ማለት አይደለም ሁሌ ለመልካም ስራ ዝግጆ የሆነ መልካምን ለመስራት የቆመ ያለፈው ወይም እስካሁን የሰራሁት መልካም ስራ ይበቃኛል የሚል ሳይሆን መልካምን ለመስራት የታጠቀ እየሰራ የሚኖር ማለት ነው እነዚህ በጎ ምግባራት የሚባሉቱ እንደዚሁ ደግሞ እንዲ በቀላሉ የሚገኙም አይደሉም ጥረት ይጠይቃሉ የእኛ ጥረት እያንዳንዱ እነዚህ በጎ ምጎራት የሚባሉትን ለመኖር በየለቱ መጣር አለበት መስራት አለበት እና በሁሉ የተሟላ ሰው የምንለው መልካም መግባራት ያሉት ሰው ነው እናም እንግዲህ ጥረት የሚያደርግ ሰው መልካም መግባራትን ለማድረግ ለመፈጸም ይችላል ስለዚህ መልካም መግባራዊ ሰው መሆን ማለት በሁሉ ነገር ልቆ የምታይ ሰው ማለት ነው መልካም መግባር ሰው ማለት በሁሉ ነገር ልቆ የምታይ ሰው ማለት ነው እና ይህ ሰው በሁሉ ነገር ልቆ የምታይ ወይም የሚገለጽ ሰው የራሱን ብቻ ሳይሆን የሌላውንም መልካም ምግባራት የምደግፍ ማለት ነው ለራሱ ብቻ ሳይሆን ሌላውንም የምደግፍ ማለት ነው ስለዚህ መልካም ምግባራት ሲባል ለራሱ ወይም ለግሉ ብቻ እንደዚሁ መልካም ሆኖ ለመገኘት ሳይሆን ሌላውንም እንደዚሁ ደግሞ መልካም እንዲሆን መደገፍ ማበረታታት ይቻላል ስለዚህ መልካም ምግባራዊ ሰው ማለት የራሱንና የሌላውን ህይወት የተሻለ እንዲሆን የምጥር ሰው ማለት ነው እና ይህንን ማድረግ ይቻላል ወይ አው ይቻላል እና መልካም ምግባራዊ ሰው መሆን በህይወታችን ትልቅ እርካታ ይሰጣል ትልቅ ደስታ ይሰጣል እናም በዚህ አይን ማየት ይቻላል ስለዚህ ጉዳይ መጽሐፍ ቅዱስ እንግዲህ ብዙ ቦታ ማየት ይቻላል መጽሐፈ ሲራክ መጽሐፈ ጥበብ የጳውሎስ መልእክቶች በተለይ ወደ ፊልፕስዩስ ምዕራፍ አራት ቁጥር ስምንት ላይ የነዚህ በጎ ምግባራት አስተምሮ ያው መጽሐፍ ቅዱስ ነው መሰረቱ መጽሐፍ ቅዱስ ነው በመጽሐፍ ቅዱስ በርካታ ቦታዎች ተጠቅሷል ለማለት ፈልጌ ነው እና እንዳልኩ ቀደም ሲል እንደገለጽኩት በሌሎች በፍልሰፍና እንደዚሁ ተገልጾ እናገኛለን ከቤተ ክርስቲያን አስተምሮ አንጻር ማየቱ ለእኛ ጥሩ ነው መሰረቱ ግን ሐዋርያ ጳውሎስ ወደ ፊልጵስዩስ የጠቀሰው ባጭሩ መልካም ምግባሮች ምን ምን እንደሆኑ ይገልጻል እዛ ከጠቀሱትም በላይ ናቸው መልካም ምግባሮች የምንላቸው ብዙ ናቸው እኛ እንግዲህ የተወሰኑትን ብቻ እንደዚሁ መርጠን ወይም ዋና ዋና ተብሎ የምጠሩትን ብናያቸው እንጂ ሁሉን እንኳን ማየት በእውነቱ በጣም ሰፊ ነው በጣም ጊዜ የሚፈጅ ነው ስለዚህ ጉዳይ ነው እንግዲህ ሐዋርያ ጳውሎስ እንደዚሁ ባነበው ደስ ይለኛል አእምሯችሁ በእነዚህ ከሁሉ በሚበልጡና ክብርን በሚያሰጡ መልካም ነገሮች የተሞሉ ይሁኑ እነዚህም መልካም ነገሮች ሐዋርያ ጳውሎስም መልካም መግባሮችን መልካም ነገሮች ብሎ ይጠራቸዋል እንግዲህ አንዳንድ ነገሮችን ይዘረዝራል እውነትን ጨዋነትን ትክለኛነትን ንጽህናን መልካም ወሬን በጎነትን ምስጋናን አስብ እንግዲህ እነዚህ ቨርቹስ ወይም መልካም ምግባር የምንላቸው ናቸው የዚህ አይነት እኛም በእውነቱ ብዙ መጥቀስ ይቻላል የካቶሊክ ቤተክርስቲያን ትምህርተ ክርስቶስም ስለዚህ ጉዳይ ባጭሩ በጣም ሰምራይዝድ በሆነ መልክ ጥሩ አድርጎ ያስቀምጣል አንቀጽ 1804 እስከ 1809 ድረስ ባሉቱ ሰምራይዝ አድርጎ እንደዚሁ ባጭር ያስቀምጣቸዋል ስለ ዋና ዋናዎቹ የመልካም ምግባሮች የምንላቸው ስለ እነሱ ጥሩ አድርጎ ያስቀምጣልና እነሱን እሱንም እንደዚሁ ጊዜ ስኖር ማየቱ ጥሩ ነው እና እዛ ላይም ጥሩ ዴፊኒሽን ይሰጣል በዛ ላይም ጥሩ ትርጉም ይሰጣል ትርጉሙን የሰው በጎ ምግባራት ጽኑ ዝንባሌዎች የማያወላውሉ አቋሞችና በሚዘናዊ አሳሰብና በእምነት ድርጊቶቻችን የሚቆጣጠሩ ስሜቶቻችን የሚያዙና ጥባዮቻችንን የሚመሩ የፈቃድና የአእምሮ የፈቃድና የአእምሮ ተለምዳዊ ፍጽምና ናቸው ብሎ ዲፋን ያደረጋል እና ይሄም ጥሩ መግለጫ ነው ጥሩ ዴፊኒሽን ነው እና በአጭሩ እንግዲህ መልካም ምግባር ስንል መልካም ነገርን የማድረግ የተለመደ ጽኑ አቋ ማለት ነው መልካም ምግባር አንድ ሰው መልካም ነገር እንዲያደርግ ብቻ ሳይሆን የተቻለው ሁሉ እንዲያደርግ ዝግጁ የሚያደርግ ነው እናም። በዚህ ዙሪያ እንግዲህ የበጎ ምግባር ጥቅም አንድ ሰው ስነ ወይም ሞራላዊ ህይወት እንዲመራ ራሱን መቆጣጠር እንድችል ና ህይወቱን በደስታ እንድኖርም ያግዛል ጥቅሙ ይሄ ነው ዋና ጥቅሙ የምግባራዊ ወይንም የስነ ምግባራዊ ሰው ምን ማለት ነው ወይንም ምግባራዊ ህይወት መኖር ጥቅሙ ምንድን ነው ለምለው መልሱም ባጭሩ ደስተኛ ሰው ሆነን እንድኖር ማገዝ ነው ውስጣዊ ሰላም ውስጣዊ ደስታ እንዲኖረው የሚያግዝ ነው እና እንግዲህ ብዙ ናቸው ብያለው ሌሎችም እንደዚሁ መለኮታዊ መልካ መጓራት የሚባሉ አለው መለኮታዊ የሚባሉት ራሱ የቻሉ ነው ራሱን የቻለ ሬስ ነው ቴዎሎጂካል ቨርቹስ የምንላቸው እምነት ተስፋ ፍቅር አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ የምናገኘው ስለዚህም እንደዚሁ ሰፋ አድርጎ ተንትኖ ማየት ይቻላል እንደዚህም መልካም ምግባራት ተብሎ የምጠሩ ናቸው እና ሌላው ምን ምን መጨመር ይቻላል ብባል እንዳልኩ በጣም ብዙ ናቸው ግን ፍቅረ ራሱ መልካ ምግባር ውስጥ ይካትታል ጸጋ መተጋገዝ ሶሊዳሪቲ ሰላማዊነት ሀቀኝነት ታማኝነት? እነዚህ እንግዲህ በዋና ዋና መልካም ምግባራ ዙሪያ ያሉ የተሰበሰቡ የሚሽከረከሩ ናቸው ተወሰን መልኩ ለመግቢያ የሆነን ዘንድ ከበቂ በላይ የሆነ ነገር ነው እንግዲህ እነ ሀቀኝነት ሰላማዊነት ሰውን ማክበር ራስን ማክበር ሌሎችን መውደድ ራስን መውደድ እምነት ተስፋ ፍቅር ብዙ ቦታ ላይ ይሰማሉ ብዙ ቦታ ላይ ይሰማሉ ግን ደግሞ ብዙ ቦታ ላይ ደግሞ ቢታዩ ደግሞ ምናልባት ማህበረሰባችን የተሻለ ህይወት ቅድም እንዳሉት ሰላም የተሞላበት ህይወት መከባበር መዋደድ አንዱ ለአንዱ ያለውን ነገር አካፍሎ ከመስጠት ጋር በተያያዘ ልግስና ጋር በተያያዘ ትግስት ከነኝ ነገሩ ጋር በተያያዘ ምናልባት የተሻለ ንሆን ነበር የተሻለ ምድር የተሻለች ሀገር የተሻለ ከዚህ የበለጠ ደግሞ የምታገለግል ቤተክርስቲያንም የበለጠ ከክርስቶስ ጋር መመስረት እንችላለን ማድረግ ማግኘት እንችላለን ብዬ አስባለሁ እና እነኛ ቅድሞች የተዘረዘሯቸው ነገሮች ሲጠቅሷቸው ሳስብ ራሴን ነበር እያየ የነበረው እንደው በተገኘበት ቦታ ሰላማዊ ነኝ ወይ በተገኘበት ቦታ ሀቀኛ ነኝ ወይ እንደው በታዘዝኩት ልክ በሚገባው ልክ ደግሞ ሀላፊነቴን ተወጥቻለሁ ወይ የሚሉትን ሌሎችም የዘረዘሯሽ ነገሮች እያየው ነበርና ጥያቄ ምልክት ውስጥ ነው የሚገባው ምክንያቱም አንዳንዴ እንግዲህ ውሃ ከሚለው ቃል መርጠብ አይቻልም ውሃውን ስነካው ነው ምረጥበው ዝም ብሎ ፍቅር ፍቅር ስላለን መከባበር ስላለን መከባበር አይመጣም መዋደድ ብቻ ስላለ መዋደድ አይመጣል አይመጣም ቅድም እርስ እንዳሉት ተግባር በጣም የሚያስፈልገን ጊዜ እንደሆነ ነው አሁን የሚሰማኝ ከተወያየንበት ነገር ጋር ስነሳእና በጣም አስፈላጊና ሁሉም ሰው ጋር በኩል ሰዓት መገኘት ያለባቸው ነገሮች በተለይ ራሱን ያወቀ ሰው ሁሉ እነ ነገሮች ሊታዩበት ይገባል እንግዲህ በ ት ሰዓት በአንድ ወር በአንድ ዓመት አይሆንም ፕሮግሲቭ ቀስ እያለ የሚያድግ በማየት ማሰላሰል የተሻለ ጥያቄ በመጠየቅ የሚሆን ነገር እንደሆነ አንደ በቴ አምናለሁ አምናለሁና ቅድም ሲያነሱ ግን ከአሁን በፊት ከተወያየንባቸው ውይቶች ጋር ተዛማጅ የሆነ ነገር አየውኝ ትርጉሙ ይሰጡኝና እምነትና ምክንያታዊነት እምነትና ምክንያታዊነትን መሰረት አድርጎ ነው ምግባረልና የሚታነጸው በምግባረልና መታነጽ የሚቻለው ርሰ ሊቃነ ጳጳሳት ፖፕ ጆን ፖል ሁለተኛ ስለ ፌድ ንድ የሚገርም ደብዳቤ ይጽፈዋል እምነትና አመክኒው ምክንያቱም በሌላኛው ዓለም እንግዲህ በቀደመው በ18ኛ ክፍለ ዘመን እምነት ብቻ የሚል አንድ ጎራ ነበረ አይ ፍልስፍና ብቻ ምክንያታዊነት ብቻ የሚል ደግሞ ሌላ ጎራ ነበረ በሳቸው ጊዜ አይ እነ ነገሮች የሚቃር አሉም እንደውም የአንድ ወፍ ሁለት ክንፎች ናቸው ስለዚህ አንዱን አንዱን ይደግፋል አንዱ አንዱ ብቻውን ያለአንዱ ብቻውን መቆም አይችል የሚል ነገር አንስተዋል በጣም ትልቅ ደብዳቤ ነው ባለፈ ከሰለሞን ጋር ተወያይተንበታል ከአቶ ማርቆስ ጋር ተወያይተንበታል ከአባ ባዘዘው ጋር እንደዚሁ በጣም ሰፊ ደብዳቤ ነው እና ይህንን እምነትና ምክንያታዊነት ሰዎች እንዴት ነው ሚዛናዊ አሁን ባለንበት ዘመን ቅድም የዘረዘረዋቸው ነገሮች በሰፊው ይታዩ ዘንድ ሰው እንዴት እምነቱና አይምሯዊ የሆነውን ማንነቱን አመዛዝኖ መጓዝ ይችላል አሁን ባለንበት ጊዜ መቅደም እንግዲህ አሁን እንደገለጽከው ይህ መድረክ ሰውን ራሱን እንዲመለከት ራሱን እንዲፈትሽ ለእኔ ምን መልእክት ያስተላልፋል ለእኔ እንዴት ብሎ ራሱን እንዲጠይቅና እንዲሁም ደግሞ በጥያቄ ውስጥ ገብቶ ራሱንና ሌላውን እንዲረዳ እንዲያሳስብ እንዲያስተምር የውይይት መድረክ ነው እኛ ያን ነው ብቻ ትክክል ነው ብለን አንገልጽም ግን ሌሎችም እንደዚሁ በዚህ ጉዳይ ላይ እንዲወያዩ እንዲመካከሩ ሀሳባቸው እንዲገልጹ ራሳቸው እንዲጠይቁ እና ውይይት እንዲያደርጉ ራሳቸው እንዲጠይቁ ዋና መልእክቱ ይ ይመስለኛል ያው እምነትና ራሲዮ ፊደስ ብሎ ፓፓ ዮሐንስ ጳውሎስ የላኩት መልእክት ትልቅ መልእክት ነው እምነትና ምክንያታዊነት የምለው እምነት ከምክንያታዊነት በምንም አይጻረርም አይጋጭም እንግዲህ እምነት የእግዚአብሔር ስጦታ ነው እግዚአብሔር የገለጥልን ግልጠት ነው እግዚአብሔር የገለጠልን እውነት ወይንም ግልጠት ከአእምሯችን ጋር የሚቃረን አይደለም አእምሯችን የሚደግፍ ነው አእምሯችንን የሚያስተምረው በምክንያታዊነት እንድናምን የምረዳን ነው እና እምነት ትልቅ ስጦታ ነው የእግዚአብሔር ጸጋ ነው እግዚአብሔር ስጦታ ነው እግዚአብሔር ከሰጠን ስጦታዎች አንዱ እምነታችን ነው እግዚአብሔር እንግዲህ ወደ ራሱ የጠራበት በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ና 16 ላይ እኔ መረጥኳችሁ ላል ና እንግዲህ እየተመረጥ ነው ወይም በጸጋው ነው ስለጠራን ነው ወደ እምነት ነው የገባ ነው ከእግዚአብሔር ጋር አንድ ለመሆን ገብተናል ና ይሄ ትልቅ ስጦታ ነው ስለዚህ እግዚአብሔር የገለጥልን ግልጠት እንደዚሁ ደግሞ በአእምሯችን ኢንቴሌክት ወይንም እግዚአብሔር ከሰጠን ስጦታዎች ትልቁ ስጦታ አእምሮ ነው ማሰብ መቻላችን መተንተን መቻላችን ይህ ከሆነ እንዲህ ነው ብለን ማሰብ መቻላችን ትልቁ የእግዚአብሔር ስጦታ ነው እና እንግዲህ ሁለቱን በትክክል ስንጠቀም አንዱ ሌላውን ይደግፋል እምነት ምክንያት ይረግፋል ምክንያታዊነት አብነት ደግሞ እምነታችንን ያጠነክራል ስለዚህ አንዱ ለሌላው የሚደግፍ የሚረዳም የሚያቆም የሚያጠነክር እንጂ እርስ በርስ የሚጋጭ አይደለም ስለዚህም ነው እንግዲህ ፓፓ ዮሐንስ ጳውሎስ ይህንን ቆንጆ መልክሳቸው ብዙ መልክቶችን ጽፏል በጣም ብዙ መልክቶችን ጽፏል እና እምነትና ምክንያት አብነት የማይጋጩ እንደሆነ በግልጽ በ ጥሩ ሰነድ ጥሩ ዶክመንት ጥሩ መረጃ ነው ያንንም እንደዚሁ እንደዚሁ ይዘን ቢሆን ኖሮ ራሱን የቻለ አንድ የውይይት መድረክ መክፈት ይችላል እና እነዚህ እንዳልከው ሁለቱ የሚጋጩ አይደለም የምደጋግፈው ናቸው እኛንም የምረዱ ናቸው ጥሩ አድርገውን የሚያሳድጉ ናቸው ቀድም ያሉት ነገር እነህ ስጦታዎች ናቸው አንድ ሶስት ቦታ ሲሰጠው መቼም የሆነ እንቅብ አይደፋበትም ወይ ደሞ ቅርጫት ውስጥ አያስቀምጠውም ያጠልቀዋል ይለብሰዋል ያምርበታል ይወደድበታል የተሻለ ህይወት ሊመራበትም የተሰጠው ስለሆነ በዛው ልክ ይጓዛል ና እምነት ተሰጥቶናል ልኖረው ነው ዝም ብሎ ልናወራው ብቻ አይደለም ማውራቱ አንድ የሆነ ጥቅም አለው እንዲሁም በተግባር መኖሩ ደግሞ የተሻለ ጥቅም አለው አይምሯችንም እንደዚሁ እንግዲህ ከእንስሳ የምንለየው አስበን አሰላስለን አመዛዝነን የተሻለውን እንግዲህ የኋላ ወንታቸው የተሻለውን ለመያዝ እጃቸው ወደፊት ዘርጉ እንደሚለው የተሻለውን ለመያዝ እድሉም አለን እግዚአብሔር ደግሞ አቅሙን በዛው ልክ ነው የሚሰጠውና እሱን አስቀድመን ደግሞ ህይወታችንን ሻለ ባለም ብኩ ኖራል ና ሁለት ፆታዎች ተጠቅመን በስነጓር መኖር የሚቻል እንደሆነ የሚያሳዩ ስለሆኑ ነው ስለዚ እምነት አለን አይምሮ አለን አይምሯችን አለመከባበርን መደገፍ የለበትም አይምሯችን ሰላማዊ አለመሆንን መደገፍ የለበትም ምናልባት ሰላማዊ ላለመሆንም ምክንያት መሆን የለበትም ለፍቅር ለተስፋ ለመከባበር ለመዋለድ ለነኝ ነገሮች ሁሉ እንግዲህ ቨርስ ናቸው ስለዚህ ቨርስ የሆነ ላይፍ በጣም በጽድቅ የተሞላ በደግነት የተሞላ በምግባር ልልና የተሞላ ህይወት ለመኖር አይምሯችን መሳሪያችን ነው እምነታችንም ደግሞ መሳሪያችን ነውእና ይህን እውነት ለማስቀመጥ ነው ደግሜ ያነሳሁት ያን ቦታ ዚህ ቅድም ከዘረዘሯቸው የምግባር ልልና መገለጫዎች መካከል ዋነኛዎቹ አራት ናቸው ቅዱስ ቶማስ አኳይነስ ካርዲናል ቨርቹስ ብሎ የሚያስቀምጣቸው ማለት ነው ይሄ ዋና ካርዲናል ማለት ዋና ሊሆን ይችላል ዋና ዋና ተብሎ የሚጠሩት አንደኛው ማስተዋል ነው ፕሩደንስ የሚባለው ምናልባት ፕራክቲካል ኖሌጅ እንግዲህ አንተ ላይ እንዲደረግ የማትፈልገውን ነገር ሰው ላይ ያታድርግ የሚል እውነት አለ ፕሪንስፕል አለ መርህ አለ ያን ደግሞ መኖር አለ ደግሞ ሰው ውዝደም ነው ማለት ነው እና ቅዱስ ቶማስ አኳንስ የመጀመሪያው እንደዛ ብሎ ይጠለዋል ሁለተኛው ይጠረዋል ሁለተኛው ደግሞ ጀስቲስ ነው ጀስቲስ ደግሞ ጀስት የሆነ ላይፍ በጣም ፍት የተሞላበት የሌሎችን ህይወት ያማከለ ምክንያቱም ከሌሎች ጋር ለመኖር የሚያስችልን እውነት ሰንጎ የሚሄድ ሰው ነው ከሌሎች ጋር ለመኖር የሚጀግ ነው ከሌሎች ጋር ለመኖር ደግሞ የሚጠነክረውና ሁለተኛ ደረጃ ፍትህ ብሎ ያስቀምጠዋል ሶስተኛው ራስን መግዛት ራስን መግዛት ምናልባት አሁን በጣም ከሚያስፈልጉን ጊዜያቶች አሁን ብዬ ነው ማስበው ራስን መቆጣጠር ራስን መግዛት ራስን መፈተሽ ራስን ማየት ምክንያቱ ሁሉ ጊዜ አንተ አይን ላይ ያለውን ግንድ ሳታይ ሰው ላይ የሚል ነገር አለና ሰው ራሳችንን ፈትሸን ጠይቀን የምኖርበትን መንገድ የሚያስችለን እውነት እንደሆነ ይሰማኛል እና አራተኛ ላይ ደግሞ ከሬጅ የምንለው ነው ከሬጅ እንግዲህ አለመፍራት አይደለም አለም የሆነ ነገር ውስጥ ተጋርጦብን ወይ የሆነ ነገር ውስጥ ሆነን እንደው እኔ በቃ ሁሉን እችላለሁ ማለት አይደለም ነገር ግን የተሻለው ላይ ቆሞ አለቱ ላይ ቆሞ ከራሴ ያልፎ ለሌሎ ሰዎች የሚሆንን እውነት እዤ ወደፊት ስጓዝ ችግሮች ይገጥሙኛል መከራዎች ይገጥሙኛል ግን በነኛ መካከልም ደግሞ ማለፍ እንደሚቻል የሚያስችል የምግባር ልና ምልክት እንደሆነ ይናገራል ቅዱስ ማሳኳኔስ እንዲሁም ቅዱስ አጉስቲኖስን በጣም ምናልባት ቴዎሎጂካል ቨርቹስ እምነት ተስፋ ፍቅር ባሻገር እነኝም ላይ የሚለው ነገር ቀላል አይደለም ቅዱስ አጉስቲኖስ እና ስለዚህ የመጀመሪያው ፕሩደንስ ላይ እንምጣና የካቶሊክ ቤተሰናችን አስተምሮ ለእግዚአብሔርና ለሰው የሚገባውን መስጠት እንደሆነ ያስቀምጣል ቅዱሳንም እንደዚሁ አንዳንድ ቅዱሳንም እነ ሴንት አንሰለም ያስቀምጣሉ ና ለእግዚአብሔር የሚገባው ምንድን ነው ምናልባት ማህበረሰባችን ምእመናኖቻችን ይህን ፕሮግራም የሚያዳምጥ በጎ ፈቃድ ያለው ሰው ሁሉ ይህን አያቅም እያልን አለም ቅዱም መርሰው እንዳሉት እያስታወስን ነው መወያየርስ የሆን ዘንድ እየከፈትን ነው እኛ ና እዚህ ለእግዚአብሔር የሚገባው ነገር በትክክል ምንድን ነው ለሰውስ የሚገባው ምንድን ነው ምክንያቱም ይሄ ፍትሐዊነት ከሆነ ማለት ነው አራቱ የመልካም መጓራት እንደጠቀስከው በእንግሊዝኛ ፕሩደንስ ጃስቲስ ፎርቲቲዩድ ፎርቲድ እንዲሁምደሞ ምፐንወ ጅ ብሎጠልጅ ብሎ ይጠሯቸዋል ና እንግዲህ ኦርደራቸውም እንደዚሁ ተከትሎ ነው ኦርደራቸው እነዚህን ቅድሚያ ተከተል ነው በቅድሚያ ቀደም ተከተሉ ፕሩደንስ ጃስቲስ ፎርቲቲዩድ ምፐን ብለን ይጠራቸዋልንና ኦርደራቸውም የሚያመለክተው ነገር ቢኖር ነው ዝም ብሎ እንደዚሁ የተቀመጠን አይደለም በአማርኛ እንግዲህ እነዚህን ምን ብለን እንተርጉማቸው አንደኛውን ፕሩደንስን ጥበብ ማለት ይቻላል አስተዋይነት ማለት ይቻላል ጥንቁቅነት ማለት ይቻላል ጃስቲስ ደግሞ ቀላል ነው ፍትህ ነው ሌላው ፎርቲቲዩድን ጽናት ብለን እንትን መግለጽ ይቻላል ቴምፕራንስን እንደዚሁ ደግሞ እንደዚሁ ራስን መግዛት ይቻላል ሚዛናዊ መሆን ይቻላል ራስን መግዛት ማለት ይቻላል በእውነቱ በእኛ ህይወት ትልቅ ሚና ናቸው እነዚህ አራቱ ቅድም አንተ እንዳልከው ቅዱስ አውጉስጢኖስ ነው ለመጀመሪያ ጊዜ ካርዲናል ቨርቹስ ብሎ የጠራቸው ወይም ዋና ዋና መልካ ምግባሮች ብሎ የጠራቸው ዋና ዋና መልካ ምግባሮች ብሎ የጠራቸው ከዛ በኋላ እንግዲህ የእኛ የካቶሊክ ክርስቲያን ትልቁ ሊቅ ቅዱስ ቶማስ አኳይናስ ይባላል በ272 ዓ ምት በሊዮን ጉባኤ ጊዜ ነው ያረፈው እሱ ያልጻፈው ጉዳይ የለም በሁሉ ሪሶች ላይ ጽፏል ና የእሱ አስተምሮ በቃ ትክክለኛ አስተምሮ ብለን የምንቀበለው ነው ትልቅ አስተምሮ እየሰጠን ነውና እነዚህ ሰዎች እንግዲህ ቅዱስ አጉስቲኖስ ሆነ ቅዱስ ቶማስ አኳይናስ እነዚህ አራቱን ከምግባራት የላቁ ናቸው ብሎ ይመርጧቸዋል አራቱን ከሁሉ የላቁ ናቸው ብሎ ይጠሯቸዋል እና እነዚህ የጠቅስ ናቸው በመጽሐፈ ጥበብ እንደዚሁ ተገልጾ እናገኛለን መጽሐፈ ጥበብ ምዕራብ ስምንት ቁጥር ሰባት ላይ ስለ ቨርችውስ እነዚህ መልካሙ ጋራት እነዚህ እንግዲህ ቀደም ስል እንደጠቀስኩት ወይም ለመጥቀስ እንደመኮርኩት በመጽሐፍ ቅዱስ ላይ የተመረከሱ ናቸው እኛ ፍጥር ናቸው አይደሉም ወይም ቤተክርስቲያን ራሷ የፈጠረቻቸው አይደሉም በመጽሐፍ ቅዱስ ያሉትና የተገለጹቱ እንዲሁ ለኛ ትልቅ አስተምሮ ይሆናሉ ተብሎ በቤተ በቤተክርስቲያን አስተምሮ ውስጥም ተካቷልና ለምሳሌ መጽሐፈ ጥበብ ምዕራፍ ስምንት ላይ ነው ምለው የምታፈቅረው ጽድቅን ከሆነ ጽድቅ ማለት ጃስቲስ ማለት ነው ጽድቅ ከሆነ መልካም ምግባር የስራዋ ፍሬ ነው እና እዚህ ላይ እንግዲህ ምንላል ይዘረዝራቸዋል ቁጥብነትንና ጥንቁቁነትን ፍትህንና ጽናትንም የምታስተምር እርሷ እርሷናት ብሎ ይጠቅሳልና ስለ ጥበብ ስለዚህ በመጽሐፍ ቅዱስ በመጽሐፈ ጥበብም የተገለጠ ነገር ነው እንግዲህ ከነዚህ ውስጥ አንዳንዶችን እንደዚ አንድ በአንድ በዝርዝር ብናይ ጥንቁቁነት ወይንም ጥበብ የምንለው ከስነ ምግባሮች ከፍ ያለ ነው ትልቅ ቦታ የምንሰጠው ነው ቅድሚያ የምንሰጠው ነው እና ቅዱስ ቶማስ ሆነ ቅዱስ አጉስጢኖስ በተራ ቁጥር አንድ ላይ መደባል ድንቅነትን ከዋናዎችን መዋዶች በተራ ቁጥር አንድ ላይ ይመደባል ለምን እውነተኛ በጎ ባህሊያችንን ጠብቀን እንድንዘልቅ የሚያስችለን ትክክለኛ መንገድ እንመርዝ ዘንድ ተጨባጭ የሆነ ሚዛናዊ አንተ እንዳልከው ሚዛናዊ አስተሳሰብ እንድኖረን የምረዳን ምግባር ስለሆነ በአንደኝነት በአንደኛ ደረጃ ያስቀምጣል እና ምንድን ነው የሚለው እንዲያውም ጥንቁቅ ያልሆነ ሰው ማየት ሳኖ ሰውናል እና ነው በህይወታችን ጥንቃቄ በጣም ያስፈልጋል በጣም ልብ ማለት ማስተዋል አይቶ አስቦ አሰላስሎ መወሰን በጣም አስፈላጊ ነው አንዳንድ ጊዜ ጥንቁቁነት ይጎልናል ለምሳሌ በቀላሉ እንዲሁ አንዳንድ ምሳሌዎች እንኳን ብንሰጥ ያው አዲስ አበባ ከተማ የሚኖሩ ሰዎች ያውቁታል ይህንን በደንብ ያውቃሉ መንገድ ላይ ስንጓዝ መንገድ ላይ ስንጓዝ የትራፊክ ህግ ማክበር አንዳንድ ጊዜ ጥንቁቅ አለመሆን ይታያል በአሽከርካሪም በእግረኛም ይታያል ጥንቁቅ አለመሆን ይሄ ማለት እንግዲህ ጉዳት ሊያስከትል ይችላል በህይወት ላይ በጤና ላይ በንብረት ላይ ጉዳት ሊያስከትል ይችላል እና እንግዲህ አንድ ምሳሌ አንድ ምሳሌ ለመውሰድ ብዬ ነው እና ጥንቁቅነት በሁሉ ነገር አስፈላጊ ነው በሁሉ ቦታ አስፈላጊ ነው ጥንቁቅነት እንግዲህ ትልቅ ቦታ የምሰጠው ነው አንዳንድ ጊዜ የምግባራት ሁሉ አንቀሳቃሽ ተብሎ ይጠራል የምግባራት ሁሉ አንቀሳቃሽ ተብሎ ይጠራል አንዳንድ ጊዜ የመልካም ምግባራት አንደኛ ተብሎ ይጠራል የመልካም ምግባራት እናት ተብላ ትጠራለች የመልካም ምግባራት ሁሉ አንቀሳቃሽ ተብሎም ይጠራል ና ፕሩደንስ ወይም አስተዋይነት ወይም አስተዋል ወይም ጥንቁቅነት በህይወታችን በጣም አስፈላጊ ነው ጠንቃቆች እንድንሆን አስተዋዮች እንድንሆን ጥበበኞች እንድንሆን ሁላችንም ተጋብዘናል ና ራሳችን ግ ምንጠይቀው ይህ ነው እኔ ምን ያህል አስተዋይ ነኝ ምን ያህል ጥበበኛ ነኝ ብለን ራሳችን ልንጠይቅ ይገባልና እንደዚሁ መጽሐፍ ምሳሌም ስለዚህ ጉዳይ ስለ አስተዋይነት ምራፍ መጽሐፍ ምሳሌ ምራፍ 14 ቁጥር 16 ላይ ጠቢብ ሰው ወይንም አስተዋይ ሰው ከክፉ ይሸሻልላል አስተዋይ ሰው ከክፉ ይሸሻልላል እንግዲህ በእውነቱ ባለ አእምሮ እንድንሆን ነው የሚጋብዘን ጥንቃቄ እንድናደርግ ነው አስተዋዮች እንድንሆን ነው የሚጋብዘን ሐዋርያ ጴጥሮስም እንደዚሁ በአንደኛ መልእክት አንደኛ ጴጥሮስ ምዕራፍ አራት ቁጥር ሰባት ላይ እንደ ባለ አእምሮ አስቡ እንደ ባለ አእምሮ አስቡ ይለናል ና ጥንቁቁነት እንግዲህ ትክክለኛውን ሀሳብ በድርጊት መግለጽ ማለት ነው ትክክለኛን ሀሳብ በድርጊት መግለጽ ማለት ነው ጥንቁ ሰው በጥንቃቄ ህይወትን ይመራል ጥንቁ ሰው ወይም አስተዋይ ሰው ወይም በሳል ሰው ወይም ጠቢብ ሰው ህይወቱን በጥንቃቄ ይመራል ያለ ስራዎችን ይጥራል ስራዎችን ለማከናወር ይጥራል እና ከክፉም ለመራቅ ይጥራል እና እንዳልኩ እንግዲህ ጥንቁቅ ሰው መሆን አስተዋይ ሰው መሆን በሳል ሰው መሆን በህይወታችን እጅግ አስፈላጊ ነው ለማለት ይፈልጋለው ቅድም ያነሱት በጣም ቀላል ነገር ሊሆን ይችላል ግን በሆነ ሰው ጥንቁቃ ለመሆድ በአንድ አሽከርካሪ ወይ በአንድ እግረኛ አለማስተዋል ምክንያት ወይም በተለያየ ሀሳብ ውስጥ ሆኖ በሚጓዝበት ጊዜ የሚፈጠረው ነገር የንብረት የመኪናው መጋየት ብቻ አይደለም እና የሰውየትም የመጥፋት ነገር አለ ና ቀላል ነገር አለም በተገኝንበት ቦታ ሁሉ በማስተዋል መንቀሳቀስ እንዳለብን ነው በተለይ አሁን ባለንበት ጊዜ ሁሉም ሰው የሚያወራበት ሁሉም ሰው እንደፈለገ የሚሆንበት ሁሉም ሰው እንደፈለገ የሚንቀሳቀስበት አይነት ነገር ከባቢ ውስጥ ያለ ነው እና አንድ ሰው ቆም ብሎ ምንድን ነው ያለሁት የማደርገው ነገር የማደርግበት ምክንያት ምንድን ነው ፍሬው ምንድን ነው ነው የሚሄደው ብሎ በዚህ ልክ አይምሮውን በደንብ ተጠቅሞ መሄድ መቻሉ ጥቅሙ ለራሱ ብቻ አይደለም ያ ሰው በዛ ልክ በተገኘበት ቦታ ሁሉ የሚጠቅም ነገር አለው አገልግሎቱም የሚታይበት እውነትን ይፈጥራል እና ቀላል ነገር አለ ማስተዋል እንግዲህ ማስተዋል ገንዘብ አድርጋት ይላለም መጽሐፈ ጥበብ ላይ ማስተዋል ገንዘብህ አድርጋት እንደ ሴት ነው የሚቆ ጥበብን የራስ አድርጋት አይነት ነገር ማለት ነውና ወንጌል ላይ ደግሞ የማወስ መንገደኞች አሉ እንግዲህ ረጅም ጉዞ ተጉዘዋል አብረውት ነበሩ ግን ማስተዋል የተሳናቸው ሰዎች ተብሎ ደግሞ አንድን ቦታ ላይ ተጽፈው እናገኛለን ነገሮች ካለፉ በኋላ ራሱ ማናስተውልባቸው ጌቶች በጣም ብዙ ናቸው ማስተዋል ራስን ከማወቅ ይጀምራል የሚሉ ሰዎች አሉ እኔ ማን ነኝ ጌት ነው የመጣሁት ወዴት ነው የሚሄደው ምን ነው ያለሁት የሚሉት እነኛ ተላልቅ ጥያቄዎች የሚያጠነጥኑበት ቦታ ነው ምክንያቱም ኮምፓስም ጭምር ነው የምንመራበት መንገድም ጭምር ነው እና ይሄ በጣም ቅዱሳን አንደኛ ብለው የጠሩት ግን በኛ ህይወትም ማየት እንችላለን እና በኛ እኔ በትንሹ ህይወቴ ያስቆጠርኳት እድሜ ማስተዋል በጣም ቀላል ነገር እንዳልሆነ ትረድቻለሁ በትምህርቴ በስራይ በጓደኞች መካከል ከቤተሰቦች ጋር ባለኝ ግንኙነት ስራ ቦታ ላይ ባለው ነገር እነኝን ነገሮች ሁሉ አሳልጦ አመዛዝኖ አከባብሮ አሰናስሎ ለመሄድ ትንሽ ማዋቅን ይጠይቃል ከመልካም ሰዎች መዋል ያስፈልጋል መልካም መጽሀፍትን ማንበብ ያስፈልጋል ጥሩ ትምህርት ቤት መሄድ ያስፈልጋል ከቤተ እምነት አባቶች የሚሰጡኝ ትምህርት በአጓቡ ተቀብዬ ስራ ላይ ይጠይቃል እንግዲ ደግሞ ምስራውን ነገር ማዋቅንም ጭምር ድማንድ የሚያደረግ የሚጠይቅ ነው እና ቀላል እንዳልሆነ የተረዳሁት እና ሁሉም ሰው ጋር እንዲኖር እፈልጋለሁ ሁሉም ሰው ጋር መኖርም ያለበት የህይወት መመሪያ እንደሆነ ይሰማኛል ቅድም የዘረዘርናቸው ነገሮች ሁሉ እነኚህ ማራቱ በተለይ ማስተዋል ህይወትን ደስተኛ ለማድረግ ሰላማዊ የሆነ ህይወት እንድንመራ በወንድሞች መካከል ወንድማማችነት እንዲኖር እንዲገኝ ከሚያደርጉ ነገሮች አንደኛው እንደሆነ ይታወሳል ወይ ደግሞ ያስተምሯል ተምረናል ሰው ማስተዋልን ኬት ጀምሮ ነው የሚያዳብራት እንዴት ነው ማስተዋልን አንድ ሰው አንድ የአስራሁለት ተማሪ ር የኮሌጅ ተማሪ እዛ ቦታ ላይ ሆኖ ነው ማስተዋልን የተለማመዳት የሚመጣው ወይስ ከታች ከቤተሰብ ጀምሮ ነው ይመጣው እዚህ ላይ ትንሽ እንበልና የሚቀጥለው ኔ መልካም እንደዚሁ ጥሩ አድርገ ስለ ማስተዋል ራስ ገልጸሃል ጥሩ ትንተናም በምሳሌ አድርገ በመጽሐፍ ቅዱስም እንደዚሁ ተመርኩዘ ማስተዋል እጅግ አስፈላጊ እንደሆነ ገልጸሃልና በእውነቱ ትልቅ ነገር ነው አንዳንድ ጊዜ እንዳልኩ በሉቃስ ወንጌል ምዕራፍ 4 የማውስ ጓደኛሞች ላይ የደረሳቸው በእኛ ህይወት የምደርስ ነው ጌታችን ሱስ ክርስቶስ ለነሱ የገለጻቸው ለቅሊዮፓ ና እንዲሁም ደግሞ አንዱ ስሙ ያልተጠቀሰ ጓደኛ ያለው እናንተ የማታስተውሉ ያለው ዛሬም እኛም እንደዚሁ ሳናስተውል ሳናስብ ሳናሰላስል የምናሳልፋቸው ስንት ነገሮች አሉ ጌታችን ሱስ ክርስቶስ እንግዲህ ከነሱ ጋር ሆኖ ድንቅ ነገር ገለጸላቸው ትንሳኤን የሚያክል ትልቅ ነገር ገለጸላቸው የትንሳኤ አብሳሪ ያደረጋቸው እነሱም እንግዲህ በቃ ተሰማቸው ተሰማቸው በውስጣቸው ጸጸት ተሰማቸው ይሁሉ ስናገረ እንዲው ሊባችን ይቃጠልልን ወይ ማለታቸውም እንግዲህ ባለማስተዋላቸው በጣም ደጸጸቱ እንዳዘኑ ይገልጻል እና እኛም እንደዚሁ መሆን አለብን እኛም እንደዚሁ ሳናስተውል ሳናስብ ያሳለፍናቸው ጊዜያት ካሉ በእውነቱ መመለስ ነው ወደ ፕሩደንስ መመለስ በአዲስ መልክ መጀመር በአዲስ መልክ መጀመር ይቻላል እና ይህ መቼ ነው የምጀምረው ፕሩደንስ ለመሆን ወይንም ጥንቁቁነት ወይም ማስተዋል የሚጀምርበት ጊዜ መቼ ነው ከመቼ ጊዜ ይጀምራል የምለው ይሄ ጥሩ ጥያቄ ነው የምጀምረው ከልምዳችን እኛ ካገኘ ነው ከብዙ እናገኛለን ከቤተ ክርስቲያን እናገኛለን ከትምህርት ቤት እናገኛለን ከጓደኞቻችን እናገኛለን ከልቃውንት እናገኛለን ከተለያዩ ሰዎች ብዙ የሰማናቸው ነገሮች አሉ በአእምራችን ያሉ እውቀት ከው በጣም ብዙ ነው በውስጣችን የያዛቸው ነገሮች በጣም ብዙ ናቸው ጥልቅ ናቸው እና እነዚህ ሁሉ አስተማሪዎች ናቸው እና የምናገኘው እኛ ወደ ፕሩደንስ ለመባት የምንችለው ከሰማ ነው ካነበብ ነው ከዚህ በፊት ክኖርንበት ልምድ በምንሳት እንደዚሁ የተሻለን ሆነን ጥንቁቅ ለመሆን አስተዋይ ለመሆን በሳ ለመሆን ጠቢባን ለመሆን እንችላለን እና ያሳለፍነው ህይወት ዋና አስተማሪ ነው ዋና መሰረት ከዚህ በፊት ያገኛናቸው ኤክስፒሪንስ ያገኘናቸው ልምዶች ህይወታችንን ለመምራት ለማስቀጠል ዋና አስተማሪ ናቸውና እንግዲህ ካገለፈው ያገኝናቸው ልምዶች ከተለያዩ ምንጮች ብዙ ምንጮች አሉን ብዙ ምንጮች አሉ ያገኝ ያገኘናቸው ህይወታችንን እንደዚሁ በማስተዋል በጥንቃቄ ከመጥፎ ነገር ራሳችን ጠብቀን መልካምን ብቻ መርጠን እየሰራን እንድኖር ለማድረግ ያለፍነው ህይወት ጉዞ አስፈላጊ ነው አንተ እንደጠቀስከው እንግዲህ እኔ በዚህ እድሜ እንኳን ብዙ ነገር አይቻለሁ ተመልክቻለሁ ብላል ትክክል ይሄ እንግዲህ መነሻ ነው ለጥንቁቅ ህይወት አስተዋይነት የተሟላበት ህይወት ለመኖር ያገኘውን በአድናቆት ተቀብለ ለመኖር ጥረት ማድረግ ባድናቀው ተቀብለ በዛ በማስተዋል ጥንቃቄ በተሞላበት ህይወት ለመኖር ስትጥር አንድ ሰው በማስተዋል ጉዞ እየተጓዘ ነው ማለት ይቻላል። ክቡራን አድማጭ ተመልካዮቻችን በዛሬ ውለት መልካም ምግባር ምግባር ለና የሚለው ምንድን ነው የሚለው እርሰ ጉዳያችን በዛሬ ውለት አላበቀም ከጋበዝኩላችሁ እንግዳ አባ ሀይለ ገብር የመለቁ የቃሊቲ ቤተጸሎት ቆሙስ የካፑችን ፍልስፍና ና ነገር መለኮት ተቋም መምህር የካፑችን ማህበራዊ ና ቢሮ አስተባባሪ ጋር ያደረጉት ቆይታ በዛሬ ውለት አላበቀም ቀጣዩን ክፍል የሚቀጥለው ሳምንት ይዛንላችሁ እንቀርባለን እስከ ሳምንት መልካም ሳምንት ይሆንላችሁ